ሰላም ሰላም ዘብቆም አለው ሁሌም ለፍትህ ፍትህ እታገላለው ሁሌም ለሰላም ሰላም ዘብቆም አለው ሁሌም ለፍትህ ፍትህ እታገላለው አዲስ ፖሊስ አዲስ ፖሊስ እኔ ስጥልን ተመልካቾቻችን እንዴት ሰነበታችሁ? የአዲስ ፖሊስ ፕሮግራማችንን እነሆ ወደ እናንተ ለናደርስ ዝግጅታችንን አጠናቀናል። ኢንስፔክተር አልማዝ አባይነ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ፕሮግራሙን እያስተዋወቁ ይታል አደርግ በዝግጅት ላይ እገኛለሁ። እናንተ ተመልካቾቻችንም እንግዲህ ከፕሮግራሞቻችን ቁም ነገሮችን እየጨበጣችሁ አብራችሁን እንድትቆዩ ባክብሮት እንጋብዛለን። ለኢትዮጵያ ቆማለሁ ድምጼን አሰማለሁ በሚል መሪ ቃል እንግዲህ ጥቅምት 12 ቀን 2015 ዓመተ ምህረት ሰልፍ መደረጉ ይታወቃልና በዚህ ፕሮግራም ላይ ምክትል ሳጅን ጤናው ፈጠነ ተገኝቶ አንዳንድ አካላትን አናግሮ አንድ መሰናዶ አዘጋጅቶልናል። ይህንን ቀዳሚ አድርገናል። ከፕሮግራሙ ጋር መልካም ጊዜ። ሀገራችን ህዝቦች ከጥንት ጀምሮ የሀገርን ሉዓላዊነት በማስጠበቅ ረገድ በጀግንነት ጠላት ላይ አብረው የጠላትን ሴራ በማክሸፍ በዓለም ሀገራት ዘንድ ከፍተኛ ታሪክ በመስራት ይታወቃሉ። ዛሬም ድረስ ሀገራችን ኢትዮጵያ በውስጥ ባንዳዎች የገጠማትን ሀገር ለማፍረስ አቅደው በሚንቀሳቀሱ የሀገር ጠላቶችን ለማውገዝ በአዲስ አበባ ከተማ በሚሊዮን የሚቆጠር ህዝብ መስቀል አደባባይ ጥቅምት 12 ቀን 2015 ዓ.ም ተገኝቶ ለኢትዮጵያ አቆማለሁ ድምጼን አሰማለሁ በሚል መሪ ቃል ድምጹን ለዓለም ህዝቦች በሰላም አሰምቷል። ኢትዮጵያ ተገዳ በገባችበት ጦርነት አንዳንድ ምዕራባውያንና ተቋማት በግልጽ መወገናቸውን የወቀሱት የአዲስ አበባ ምክትል ከንቲባ ጃንጥራር አባይ አገራቱ የኢትዮጵያን አቋም ሊገነዘቡ እንደሚገባ ተናግረዋል። የህወሓት ስፖንሰሮች አዛዦችና ለኢትዮጵያ መዳከም እና መበተን አቅዳችሁ ለምትሰሩ አንዳንድ የምዕራቡ ዓለም አገሮች በመጀመሪያ የምናስተላልፍላችሁ መልእክት አገራችንን በደማችን ነው ያስከበርናት፣ ወደፊትም በላማችን ክብሯን እናስቀጥላለን። እኛ ኢትዮጵያውያን ኩሩ ህዝብ መሆናችንን ተረዱልን። አገራችንን የምንወድ ሉዓላዊነታችንን የምናስከብር መሆናችንን ተገንዘቡ። በርግጥ ከድህነት አልወጣንም። ደሃም ብንሆን አገራችንን ግን አሳልፈን አንሰጥም። ሰራዊታችን የሚዋደቅ ትርፍ ነፍስ ስላለው አይደለም፣ የሚዋጋበት ትጥቅም ህይወቱን የሚከላከልለት ሆኖ አይደለም። ነገር ግን ኢትዮጵያዊነቱ ከሱ ህይወት የሚበልጥበት መሆኑን ያመነ ኢትዮጵያዊ በመሆኑ ነው። ሰላም ለሰው ልጆች ሁሉ የዕለት ተዕለት ተግባር ወሳኙ ሚና የሚጫወት ቀዳሚ ጉዳይ እንደሆነ በሰላማዊ ሰልፉ ላይ ያነጋገርናቸው የህብረተሰብ ክፍሎች ገልጸዋል። ሰላም ማለት ተቻችሎ መኖር፣ በፍቅር መኖር፣ በመግባባት በአንድነት ሰላም ከቤተሰብ ወደ ህብረተሰብ ብሎም ወደ ሀገር የሚሄድ ነው። ሰላም ለሁሉም ነገር ምንጭ ነው። ሰላም ካለ ሀገር ይለማል፣ ልጆቻችን በሰላም እናሳድጋለን፣ ወጥተን እንገባለን። ሰላም የሁሉ መሰረት ነው። የሰላም ትርጓሜ ኦልሞስት ያጣው ስናጣው ነው የሚገባን። በሶስት ቃል ወይ ደግሞ ፊደል የሚገለጽ ቃል ነው ብዬ አላስብም። ሰላም ማለት ይሄ ነው። አሁን የምታየው ነገር ነው። በቃ ሰላም እንዲህ ነው እንዲህ ነው ብለህ ከመናገር ይልቅ የምትዳሰው ነገር ሳይሆን ኢንዲቪዥዋላይዝ የምታደርገው ነገር ነው እና ይሄ የሰላም ውጤት ይሄኛው ነው ማለት ነው። አሁን የምንመለከተው ነገር ሰላም ማለት ለእኔ ሁሉም ነገር ነው። ሰላም ማለት ተስፋ ነው። ሰላም ማለት ሰላም ካለ ጦርነት የለም። ሰላም ከሌለ ግን ህዝብ ሁሉ ይራባል፣ ረሃብ አለ፣ ጦርነትም ይኖራል። ሰላም ማለት ለሁላችንም አስፈላጊ ነው። ሰላም ማለት ለእኔ ያለምንም ግጭት፣ ያለምንም ሁከት፣ ያለምንም አየሁሽ አላየሁሽ ወይ በአሉ ባልታ በወሬ ሊሆን ይችላል። በቃ ሰላም በሆነ መልኩ በመረዳዳት የሚኖር ማለት ነው ለእኔ ሰላም።
ለኔ ሰላም የምለው ሰዎች በነጻነትና በእኩልነት መኖር ያለምንም ችግር መኖር ማለት ነው። ለኔ ሰላም ማለት በሀገራችን የችግር ምንጭ የሆነውን አሸባሪውን ህዋት ለመደገፍ ቀናዳፋ የሚሉት ምዕራባውያን ሀገራትና የተለያዩ የውጭ ሚዲያዎች የሚነዙትን የሐሰት ወሬ እንዳይሰማ የማድረግና እቅዳቸውን የማክሸፍ የመከላከል ጉዳይ የሁሉም ኢትዮጵያውያን ኃላፊነት ነው። የኛ ሀገር ሚዲያ በዚህ ላይ ትልቅ ስራ መስራት አለበት። የውጭ ጣልቃ ገቦች እና አሜሪካን፣ የአውሮፓ ህብረትና ሌሎች አንዳንድ ሰሞኑን የአፍሪካ ሀገሮች ቅጥረኞች ህዋትን ተላላኪ በማድረግ እንደነ ግብጽ ያሉ አደገኛ ከጥንት ጀምሮ የኢትዮጵያ ታሪካዊ ጠላቶች ኢትዮጵያ ላይ ትልቅ ሴራ እያደረጉ ዓለም አቀፍ ፕሮፓጋንዳ በታላላቅ ሚዲያዎች እየሰሩብን ነው። የእኛ ሚዲያ ደግሞ ከወዳጅ ሀገሮች ሚዲያ ጋር በመተባበር በቅንጅት ታላቅ ጸረ ፕሮፓጋንዳቸው በማክሸፍና ኢትዮጵያ ሉዓላዊት ሶቨርጂን የሆነች ታላቅና ጸንታ ያደረች ታሪኳን በታሪኳን በነጻነት የኖረች የጀግና ህዝብ እናት ኩሩ ሳይደርሱባት የማትደርስ የሰው የማትፈልግ የራሷንም የማትሰጥ የጀግና ማህፀን የሆነች ሀገር መሆኗን የሚዲያዎቻችን ይህንን ለዓለም ማሳወቅ አለባቸው የሚል ግምት አለ። በተለይም አሁን ሶሻል ሚዲያ ወይም ሚኒስትሪ ሚዲያ ላይ አካባቢ የወጣው ተሳትፎ ንቁ መሆን አለበት ብዬ አስባለሁ። ከዚህ ጋር ተያይዞ ትዊተር ካምፔኖች፣ ፌስቡክ ላይ ከዛሬ 3 ቀን በፊት ነበር እኛ አካባቢ መሳተፍ ያለብን። የማህበራዊ አንቂዎች አሉን ጓደኞቻችን፣ እዛ ላይ ከውጭ ያለውን በተለይ በሶሻል ሚዲያ ያለውን ጫና ለመመከት ቢያንስ በእኛ በወጣት አቅም እንቅስቃሴዎች ጀምረናል። ይህንንም መቀጠል አለበት የሚል ነገር አለን። በተለይም በዚህ ሶሻል ሚዲያ ላይ የወጣቱ ተሳትፎ ንቁ መሆንም አለበት። ለዛም ቅርብ ከመሆኑ አንጻር በበጎ ተጽዕኖ በተለይ ሀገርን ከጎንሽ ነን የሚሉን ካምፔኖች ላይ መሳተፍ አለብን፣ እየተሳተፍም ነው ብዬ አስባለሁ። ሁሉም የትግራይ ህዝቦች እየደረሰባቸው ያለውን የህዋት ጭቆና ለአንዴና ለመጨረሻ ጊዜ ለማስወገድ ከማንኛውም ጊዜ በላይ አሁን በቆራጥነት መታገል እንዳለባቸው የሰልፉ ተሳታፊዎች ተናግረዋል። ተማሪዎች እንግዲያው እኔ እንኳን ስለመጣሁ ነው እዚህ እየተማርኩ ነው። ምስጋና ለፈጣሪ ይገባውና እዛ ግን አሁን ትምህርት የሚባል ነገር የለም። እዛ ልጆች ተርበዋል፣ ብዙ ነገር ችግር አለ። ትግራይን ነጻ ማውጣት የሚችሉት የትግራይ ወጣቶች ናቸው። አሁን እየተጎዱ ያሉት የትግራይ ወጣቶች ናቸው። የትግራይ ህዝብ በእውነተኛ ነው የምናገረው፣ የትግራይ ህዝብ የኢትዮጵያ ቁንጮ ህዝብ ነው። እስካሁን ድረስ በኢትዮጵያ ውስጥ ጠላቶች ቢመጡም በዛው መሬት ነው የሚመጡት፣ በትግራይ መሬት ነው የሚመጡት። ይህ የኢትዮጵያ ከሞያሌ ድንበር ከኦሮሚያ ጫፍ ድንበር ላይ ተነስቶ ነፃ ለማውጣትና ተነኩ ብሎ የሚመጣው የኢትዮጵያ ህዝብና ወጣት፣ አሁንም የዘመተው ወጣት ትግራይን ህዝብ ነፃ ለማውጣት ነው። ይህን ተረድቶ ወጣቱ ልቦናውን ሰብስቦ ወደ ወንድሞቹ ወደ እህቶቹ ፊቱን አዙሮ ወደ ኢትዮጵያ ህዝብ መምጣት አለበት ብዬ አስባለሁ። እንደ ወጣት አሁን ላይ የተለመደ ነገር አለ፣ የትግራይን ህዝብ ከህወሓት የመነጠል ነገር ግዴታ መጀመር አለበት ብዬ አስባለሁ። አሁን ባለው ሁኔታ ትግራይ ወጣት ወይም ደግሞ ህዝብና ህወሓት በፍጹም አንድ ሊሆኑ አይችልም። ምክንያቱም የትግራይ ወጣት ወንድማችን ነው። የእንደዚህ አይነት ስነ ልቦና የላቸውም። ኢትዮጵያዊነት ስነ ልቦና አሁን የምናየው ነገር ላይ ማች የሚያደርግ አይደለም። ሶ አሁን ባለው ሁኔታ ወጣቶቻችን በተለይም ተወላጁ የትግራይ ተወላጅ ከኢትዮጵያዊነቱ ተደራድሮ አያውቅም። አሁንም በቃ ሊላቸው ይገባል። የትግራይ ህዝብ በቻለው አቅም ከህወሓት ጫና በመላቀቅ አሁን ለምሳሌ አንድ ተማሪ በትምህርቱ ጠንካራ ከሆነ ሌላ ዱርዬ የሆነ ልጅ እሱን ሊያበላሸው ቢሞክር ጠንክሮ በትምህርቱ ወይም ያንን ልጅ በመተው ችላ በማለት የራሱን ህይወት በመቀጠል በዛም መሰረት ህወሓትና የትግራይ ህዝብም እንደዛ ማድረግ አለባቸው ብዬ አስባለሁ። የትግራይ ህዝብን የምለው እንትን ቆመው ሰልፍ ቆመው ይሄ ጦርነት እንዲቆምላቸውና ልጆቻቸውን ደግሞ በሰነ ስርዓት ማቆም አለባቸው። እናትና አባቶቻቸው ደግሞ ልጆቻቸውን መጠበቅና እንትን ማለት አለባቸው። የትግራይ ህዝብ የነዚህን ጸረ ሰላም ኃይሎች የነዚህን የሌቦች ለዘመናት ሀገር ሲዘርፉ የነበሩ አሁንም ከተላላኪ ሆነው ሀገርን ለውጭ ኃይል አሳልፈው ለመስጠት ኢትዮጵያን ለኢምፔሪያሊስቶች እንድትበዘበዝ ጣልቃ ገብነትን የሚያመጡብን የውጭ ኃይል እችን ያላትን አንጡር ሀብት ኤክስፕሎይት እንዲያደርግ እንዲበዘብዝ መንገድ ሊከፍቱ ተላላኪ ሆነው የሚያገለግሉ ጁንታዎችን የትግራይ ወጣት በእነዚህ ላይ መዝመት አለበት፣ ማጥፋት አለበት። የትግራይ ወጣት ራሱ ነው
እነዚህን መምታትና ማጥፋት ያለበት ብያምናል። ጦጣ ዝንጀሮ ይመስል እየተሽለኮለኩ ልጆቻቸውን የሚቀሟቸውን እምቢ ማለት ነው። እምቢ ልጄን አልሰጥም፣ ምን አድርገህልኛል በፊትስ? በአሁኑስ ምንድን ነው? እምቢ ያንተ ልጆች አሜሪካን፣ እንግሊዝ፣ ካናዳ የት ናቸው? የእኔ ልጆች ግን አንተ ለአንተ ለማስከበር በየጫካው በየዱሩ እየወደቁ ነው። እምቢ በላ ትሙታ እምቢ ብላ አትሞትም እንዴ? ልጇን እየለቀመ ከሚጨርስባት እምቢ አልሰጥም፣ ዞር በል ከዚህ ትበለው። የሀገራችንን ሉዓላዊነት ለማስጠበቅ ማንኛውም መከራና ችግር የማያስቆመውን የሀገር መከላከያ ሰራዊት ጎን በመቆም እየተደረገ ያለውን እንቅስቃሴ የመደገፍ ኃላፊነት የሁላችንም ጉዳይ ነው። እውነት ነው፣ ሀገር ከሌለች ህልውና የለም። ማንኛውም ኢትዮጵያዊ ዜጋ እኔ መከላከያ ነው ብዬ አምናለሁ። የኢትዮጵያ ሕዝብ ሲነካ ቀፎው እንደተነካበት ንብ የሚከም ታላቅ ሕዝብ ነው። በሀገሩ አይደራደርም። በእማማ ድርድር የለም፣ በእናት ሀገር ቀልድ የለም። ለመከላከያ ሰራዊታችንም ሕዝባችን ያለው በገንዘቡ በስንቅ በተለያየ ነገር መከላከያውን የምንችል ወጣቶች አብረነው ከጎኑ በመዝመት ጠላትን በማውደም የመከላከያው የኋላ ደጀን ሆነን ሲፈለግም በግንባር ዘምተን የሀገራችንን ሉዓላዊነት ከመከላከያችን ጋር አብረን ማስከበር አለብኝ የሚል ጽኑ እምነት አለ። እንዳጋጣሚ ሆነ እኔም የወታደር ልጅ ነኝ እና ይሄንን ስሜት በይበልጥ እረዳዋለሁ ብዬ አስባለሁ። ኢቭን ዩኒፎርሙን ስታየው ራሱ ሌላ ስሜት ነው የሚሰማህና ወጣቱ አሁን ላይ በይበልጥ ወጣቱ ወደ መከላከያው እንዲሁም ወደ ፌዴራል ፖሊስ መቀላቀል አለበት። የኢትዮጵያ እንደ ኢትዮጵያ ለመቆም ዋነኛው ተሳትፎ ወይም ደግሞ አቅም መሆን የሚችለው ወጣት ነው። ስለዚህ ምናልባትም አሁን ላይ ተው እንደዚህ አድርጉ የሚሉን ምዕራባውያን ማለት ነው እነሱ መፈጠር ሳይጀምሩ እቺ ሀገር በነጻነት ኮርታ ተከብራ ቆማለች እና አሁንም ይሄን ነገር ማስቀጠል ከወጣቱ ይጠበቃልና ይሄንን እናስቀጥላለን፣ ከኔ ጀምራል እናስቀጥላለን ብዬ አስባለሁ። የኢትዮጵያ ሕዝብ አሁንም ታጥቆ በአንድነት እየሰራ ነው። ወጣቱ ደግሞ አሁንም እንደገና ድጋሚ ቅስቀሳ አያስፈልገውም። ወጣቱ እኮ ነቅሎ ወጥቷል። ወጣቱ እኮ ያለው አሁን ሰሜን መሬት ላይ ነው ያለው። ጀግና ሕዝብ ነው። እምቢ ለሀገር የሚል ሕዝብ ነው። ወጣቱን በማደራጀት ቀደም ብሎ ችግር ሲመጣ ሳይሆን ከዛ በፊት በብሔራዊ ውትድርናም በሌሎችም አሁን ሩሲያኖች እንደሚያደርጉት ሩሲያኖች አሁን በቁጥር ተራ ነው እየጠሩ የሚያስገቡት ሰራዊታቸውን። እንደገና ስልጠና አይገቡም። እኛም ከእንግዲህ በኋላ ሁል ጊዜ ቴክ ኦፍ ተጠንቅቀን መኖር አለብን። ተጠንቅቀን ይህ ህዝብ ናሰልጥን በዩኒቨርሲቲ ደረጃ ሲደርስ እየሰለጠነ መቀመጥ አለበት፣ ጊዜና ቁጥር እየተሰጠው ይሄ ነው መሆን ያለበት። ያለንን በሙሉ እያዋጣን እየሰራን ስንቁን እያደራጀን መላክ አለብን፣ መሄድም አለብን። ሄደን ጎን እኮ ችግር የለም እኮ እኔ በእድሜ አይቻለሁ ጦርነት። ስለዚህ ምንም ችግር የለውም። የኢትዮጵያ ህዝብ ሁሉ ጎበዝ ነው። ሁሉ በእውነት ስለሚነሳ ነው፣ በእውነት በሀቅ ስለሚነሳ ሳይነኩት አይነካም። ስለዚህ ቢቻልም ሄደን እኛ ቢያንስ ውሃ እናቀብለዋለን፣ ምንድን ነው በሶ እንበጠብጥለታለን። ሀገርን ለማፍረስ አቅዶ ከውጭና ከውስጥ በኢትዮጵያ ላይ የተነሱትን ኃይሎች ለመዋጋት ሁሉም ዜጋ በተጠናከረ መልኩ በህብረት በመስራት የሀገርን ክብር ማስጠበቅ የሁላችንም ኃላፊነት ነው። በሀገራችን ወጣቱ ከጸጥታ ኃይሉ ጋር በመተባበር ታላቅ ስራ ጀምሯል። በተለይም በአዲስ አበባ በአዲሱ አወቃቀር የሰላም ሰራዊት የሚባለው ከፖሊስ ኃይላችን ጎን በመቆም ሌትም ቀንም ሰላሙን፣ አካባቢውን፣ ጸጥታውን ሌሎች ለሰላም ጸር የሆኑ ጸረ ሰላም ኃይሎችን በማደን በማጋለጥ ሌሎችን ሌብነትን፣ ቅሚያን፣ ዝርፊያን በመከላከል ትልቅ ለከተማዋ ሰላምና ጸጥታ ትልቅ አስተዋጽኦ እያደረገ ነው በአሁኑ ሰዓት። ይሄ ደግሞ ወደፊት የሚቀጥል የሚዳብር በጽናት መቆምና ለከተማዋ አስተማማኝ የሆነ አደራጃጅ ስለሆነ ወጣቱ ከፖሊስና ከጸጥታ ኃይሎች ጋር በጽናት መቆም አለበት ብዬ አምናለሁ። እንግዲህ ምንድን ነው ይሄ ዋናው ትልቁ ነገር ህብረት ነው። አባቶቻችን ይናገራሉ፣ ድር ቢያብር አንበሳ ያስር ይላሉ። በእርግጥ አሁን እኛን የሚዋጉን ኃይሎች አንበሶች አይደሉም። ነገር ግን ምንድን ነው በጥባጭ በቃ ሰላም የሚነሱ ከራሳቸው በላይ ሌላ የማይወዱ እነዚህ ናቸው። ስለዚህ እነዚህን አንድነት ካለን፣ ፍቅር ካለን፣ ይሄ ብሔረተኝነት ቀርቶ ወደ ሰላሙ አቅጣጫ ላይ የምንሄድ ከሆነ በእርግጠኝነት በዚህ በ2015 ያልቃል ብዬ አስባለሁ። እንደ ወጣት ብዙ አክቲቪቲዎች ላይ ተሳትፈናል፣ በደጀንነት ማለት ነው።
ከዚህ ቀደም ወደ መከላከያ ሰራዊት የተቀላቀሉ ወጣቶቻችንም አሉ በእኛ ወረዳ ማለት ነው። አሁን ላይ ደግሞ ከደጀነት ባለፈ ሀገር በቃ በሚል ሰልፍ ላይ ለመሳተፍ ነው የመጣ ነውና ወጣቱ እዚህ ላይ ንቁ ተሳትፎ ካላደረገ ትንሽ ከባድ ነውና የሀገር ተረካቢም እንደመሆናችን መጠን ወጣቱ እዚህ ባለቤት ለመሆን ነው እኔም አንደኛውን እዚህ ቦታ የተገኘሁት ማለት ነው። አንዳንዴ ኢትዮጵያዊነት ጥልቅ ስሜት ነው። ማንም መቶ ይከፈላል ትፈርሳለች ስላለ ብቻ የሚፈርስ ስሜት አይደለም። ነብር ጅንጉርጉርነቱም ኢትዮጵያዊነቱን አይቀጥልም ብለን አሁን ባለ ሁኔታ ኢትዮጵያዊነትን ማቀዝቀዝ ማደብዝ አይቻለም እና ለዚህ ምስክሩ እኛ እዚህ ያለ ወጣት ህብረተሰብ ነው እና ኢትዮጵያ ትቀጥላለች የሚል ሀሳብ ነው ያለ። ተመልካቾቻችን አሁን ደግሞ ወደ ዜናዎቻችን ምን ሸጋገርበት ሰዓት ነው። ከዜናዎቻችን በርካታ ቆም ነገሮችን ታገኛላችሁ ብለን እናምናለን። ዜናዎቹን እየመራ ኢንስፔክተር ተዘራ አብሽር ከእናንተ ጋር ቆይታ ሊያደርግ በዝግጅት ላይ ይገኛል። ወደዚያው ልምራችሁ። ችግር ፈሽኝ ፈጥኝ ምድርስ ታማኛ ገልጋይ አዲስ ፖሊስ በልማቱ መስ አጋሪ ሆንኩኝ ከህዝቦ ብቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሉም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ፖሊስ ዜናዎቻችን ጋር ኢንስፔክተር ተዘራ አብሽር ነኝ። አብራችሁን ቆዩ። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ በስራ አፈጻጸማቸው ጥሩ ውጤት ላስመዘገቡ የፖሊስ አመራርና አባላት እንዲሁም ለጸጥታው ስራ ከፍተኛ አስተዋጽኦ ላደረጉ አካላት የውቅናና የምስጋና ፕሮግራም አካሄደ። ዘገባው የዋና ሳጅን ዘላለም አበበ ነው፣ ዝርዝሩን ያቀርባል። በዝግጅቱ ላይ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋውና የኮልፌ ቀራኒዮ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ አቶ ገብሬ ዳኘን ጨምሮ ከፍተኛ የፖሊስ አመራሮችና አባላት እንዲሁም ጥሪ የተደረገላቸው አካላት በፕሮግራሙ ላይ ተገኝተዋል። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ሞቱማ ሲማ በ2014 ዓ.ም ተመረተ ህዝቡን በማሳተፍ የተሰሩት ስራዎች ውጤታማ እንደነበሩ ገልጸው ለዚህም ስራ ከፍተኛ አስተዋጽኦ ለነበራቸው ሁሉ ምስጋና ይገባቸዋል ብለዋል። በህገወጥ ጦር መሳሪያ ዝውውር፣ በመሰረተ ልማት፣ በአሰተኛ ገንዘብ ዝውውር፣ በሙስና ወንጀሎች በአጠቃላይ 429 ክሶችን በማጣራት በአጠቃላይ 90% የመስራት ስራዎችን ተሰርቷል። አመቱ በህግ ማስከበር ስራ የውጥረት አመት የነበረ ቢሆንም በጋራ ጸጥታውን የተረጋጋ ክፍለ ከተማ እንዲሆን ያደረጉት የሰላም ሰራዊት፣ የጥምር ኃይል አካላት፣ ባለድርሻ አካላት፣ የኦሮሚያ ፖሊስና የሰበታ አስተዳደርና ፖሊስ አባላት፣ የሃይማኖት ተቋማት በገንዘብ በእውቀት በጉልበት ያገዛችሁ የሰራችሁ ሁሉ ምስጋናችን የላቀ መሆኑን በፖሊስ መምሪያው ስም እና በራሴ ስም ይገልጻሉ። እናከብራችኋለን፣ እንወዳችኋለን። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ጥሩ ውጤት ላስመዘገቡ የፖሊስ አመራርና አባላት እውቅና ሰርተፊኬት ከሰጡ በኋላ ባስተላለፉት መልእክት ከጸጥታ ኃይሉ ጎን ሆኖ ህብረተሰቡ የተለመደውን ትብብሩን አጠናክሮ መቀጠል እንዳለበት ጥሪያቸውን አቅርበዋል። አዲስ አበባችን እንግዲህ የብዙ እንግዶች ማረፊያ ናት፣ የፖለቲካ ማዕከል ናት፣ የኢኮኖሚ ማዕከል ናት፣ በርካታ የውጭ ዜጎች የሚንቀሳቀሱበት ይሄ የአፍሪካ ማዕከል የሆነችውን ከተማ ጸጥታ የመጠበቅ ጉዳይ የጋራ ጉዳይ አድርገን እንደጀመር ነው። አሁንም በዚህ አጠናክረን መቀጠል አለብን የሚል መልእክት አለኝ። ልዩ ልዩ አደረጃጀት እስከ ቀጠና ከቀጠናም በታች እስከ ብሎክ ሁሉም እየተረባረበ በመሆኑ ፖሊስን በማገዝ በመደገፍ ከፖሊስ ጎን በመቆማችሁ በድጋሚ በኮሚሽኑና በራሴ ስም ላቅ ያለ ምስጋና ማቅረብ እፈልጋለሁ። የክፍለ ከተማው አስተዳደር ዋና ስራ አስፈጻሚ አቶ ገብሬ ዳኘ በበኩላቸው ሀገሩን የሚወድና ለጥላት የማይንበረከክ ህዝብ ይዘን በቀጣይም የከተማችንን ሰላምና ደህንነት ለማስጠበቅ ትኩረት ሰጥተን መስራት አለብን ብለዋል። አሁን ለሚገጥሙት ፈተናዎች፣ ለሚገጥሙት ጥቃቶች አሁንም የተጀመረ የጥበቃ ስራ፣ የመረጃ መስጠት ስራ፣ ጠላትን በቁጥጥር ስር የመዋል ስራ ተጠናክሮ ሊቀጥል ይገባዋል።
የውቅና ሰርተፊኬት የተሰጣቸው የፖሊስ አመራርና አባላት በሰሩትና በደከሙት ልክ እውቅና ማግኘታቸው እንዳስደሰታቸው ገልጸው በቀጣይም ከዚህ የበለጠ ስራ በመስራት የተጣለባቸውን አደራ በብቃት እንደሚወጡ ተናግረዋል። ህዝባችንን ከጎናችን አሰልፈን አመራርና አባላትን በማደራጀት የተሻለ ውጤት የምናስመዘግብበት አመት ይሆናል ብዬ አስባለሁ። ጠይ የሚያበረታታ ከዚህ የበለጠ እንድሰራ እንዲያደን የሚያደርግ በተጨማሪ ይህን ሽልማት ስትሰጥ ካለህበት ደረጃ ላለመውረድ ጠንክረ እንድትሰራ የሚያደርግ ነው። እኔ እንደዚህ እውቅና መሰጠው በጣም እንደግል በጣም ደስ ብሎኛል። እኔ ለምሳሌ ኮሚኒቲ ፖሊስ ነኝ እና ኮሚኒቲ ፖሊስ ላይ ስራ የምሰራው ህዝቡን ነው የምንነቀው፣ ህዝቡን ወንጀል የወንጀል አስከፍነት የወንጀል አስቀያሚነት የምናስተምሩ በጣም ጥሩና ደስ የምል ነገር ነው። ሐሰተኛ ሰነዶችንና ደረሰኞችን በማዘጋጀት ለነጋዴውና ለህብረተሰቡ ሲያሰራጩ የነበሩ ግለሰቦችን ይዞ ምርመራ እያጣራ መሆኑን ፖሊስ ገለጸ። ኢንስፔክተር መቢት ሀብታሙ ዝርዝር አላት። ከ2010 ዓ.ም ጀምሮ ሐሰተኛ ስሞችን፣ ሐሰተኛ የቀበሌ ነዋሪነት መታወቂያና እድሜያቸው የነዋሪነት መታወቂያ ለማውጣት ያልደረሱ ልጆችን በመጠቀም የንግድ ስራ ፍቃድ በማውጣት ንግድ ጽፈት ቤት በመመዝገብ የሽያጭ መመዝገቢያ ማሽን በመግዛትና በመቅጠም ያለ እቃ ግዢ ሐሰተኛ ደረሰኝና ሰነዶችን እያዘጋጁ ሲሸጡ የነበሩ ግለሰቦችን ይዞ ምርመራ እየተጣራባቸው መሆኑን ምክትል ኢንስፔክተር አለም ፀሐይ አበራ ገልጸዋል። ይህም ስራ የሚሰራው መጀመሪያ ምንም አይነት እውቅናና እውቀት የሌላቸው ተማሪዎች በመሰብሰብ 1500 ብርና 3000 ብር እንደዚሁም ከ500 ብር ያልበለጠ ብር በመደለልና በማግባባት መታወቂያ ማውጣት ብቻ የእናንተ ስራ በማለት እነሱ ወደሚፈልጉት ቦታ በመውሰድ ፎቶ በማስነሳት ሐሰተኛ የቀበሌ መታወቂያ ያወጡላቸዋል። ስራው የሚጀምረው ከዚህ ነው። ከሐሰተኛ መታወቂያ በኋላ ገቢዎች መስሪያ ቤት በመሄድ የግብር ከፋይ መለያ ቁጥር ያወጣሉ፣ ደረሰኝ በአግባቡ ይገዛሉ። ከዛ በተጨማሪ የሽያጭ መመዝገቢያ ማሽን ከገቢዎች መስሪያ ቤት ፍቃድ በመውሰድ ወደ ማሽን አቅራቢ ድርጅት በመሄድ ህጋዊ በመሰለ መልኩ ማሽኑን ይገዛሉ። የተወሰነ ለእውነታ በሚመስል መልኩ ሱቆችን በመከራየት ጊዜያዊ ሱቆችን በመከራየት ያንን ማሽን ከተከሉ እና ስራ ላይ እንዳሉ የአካባቢውን ሰው በዛ አካባቢ ያለውን ካሳመኑ በኋላ ቀጥታ ወደ ምንድን ነው የሚገቡት? ውክልና ይወስዳሉ። ደረሰኞችን እያተሙ እነሱ ባዘጋጁት ስፍራ ተሰውረው ደረሰኞቹን ያለምንም እቃ የመበተን ህጋዊ ነጋዴዎች ጋር ያደረሰኝ እንዲደርስ በማድረግ ገንዘብ የሚሰበስቡ ሰዎች ናቸው። በርካታ ተጠርጣሪዎችን ይዘናል። ወደ 8 የሚሆኑ ተጠርጣሪዎችን በቁጥጥር ስር አውለናል። መንግስት ማግኘት የሚገባውን ገቢ እንዳያገኝ ሐሰተኛ ደረሰኝን በማዘጋጀትና በማሰራጨት ለረጅም ጊዜ ሲጠቀሙ እንደነበር በምርመራ ሂደቱ ለማወቅ ተችሏል ሲሉ ምክትል ኢንስፔክተር አለም ፀሐይ አበራ ገልጸዋል። መንግስት ማግኘት ያለበትን ገቢ ያጣበት ሁኔታ አለ። የሚጠቀሙባቸውን ኮምፒውተሮች፣ ኮፒ ማሽኖች፣ ፕሪንተሮች እንደዚሁም ደግሞ ለዚሁ ስራ ብለው በድለላ ያሰማሯቸውን ሰዎች ጨምሮ እቃዎቹንም በኤግዚቢት ይዘን ምርመራውን እያጣራ እንገኛለን። ህብረተሰቡ ከእንደዚህ አይነት ግብር ሰዋሪ ግለሰቦች ራሱን እንዲጠብቅ ምክትል ኢንስፔክተር አለም ፀሐይ መልእክት አስተላልፈዋል። በጉለሌ ክፍለ ከተማ ባዕድ ነገር በመቀላቀል ዘይት ሲያመርቱ የነበሩ 3 ተጠርጣሪዎች በህግ ቁጥጥር ስር ውለዋል። ኮንስታብል መልካሙ ዜና ተጨማሪ አለው። ድርጅቱ ባዕድ የሆኑ ነገሮችን በመጠቀም ዘይት ሲያመርት የተገኘው በጉለሌ ክፍለ ከተማ ወረዳ 4 ቀጨኔ መድኃኔዓለም አካባቢ ነው። ዘይት ለማምረት የማያስችሉ ግብዓቶችን ከመጠቀሙ ባሻገር ከፍተኛ የሆነ የንጽህና ጉድለት ባለበት ቦታ ላይ ሲያዘጋጅ እንደነበር የክፍለ ከተማው ምግብና መድኃኒት ቁጥጥር ኃላፊ አቶ አብራራው ምስጋናው ተናግረዋል። ዘይት ለማምረት የሚጠቀምባቸው ግብዓቶች ኖርማሊ ለዘይት ማምረቻ ይሆናሉ ብለን ከምናቃቸው ከምንጠረጠራቸው ምርቶች ወጣ ባለ መልኩ ነው የሚጠቀሙ። አንደኛ የቡና ገለባ ይጠቀማል። በሰፊው በከፍተኛ ሁኔታ የቡና ገለባ ይጠቀማል። ሁለተኛ የለውዝ ይጠቀማል። የለውዝ ዘይት ማምረት ይቻላል፣ ችግር የለውም። የለውዝና ግን ለውዙ ጋር ተያይዞ ከፍተኛ የሆነ የለውዝ ገለባ የበዛበት አለ። ከነዚህ ምርቶችም አብሮ የሚወጣ የመጨረሻ ፕሮዳክት ወይ ደግሞ የመጨረሻ ውጤት የሆነው ፋጉሎ ተመልሶ ከነዚህ ግብዓቶች ጋር ይጠቀማል ማለት ነው። ከንጽህናው ጋር ተያይዞ የዘይቱ የመበከል ሁለተኛ ደግሞ ዘይቱ ከለውዝ ስለሆነ የሚመረተው ይሄ ለውዝ ደግሞ አፍላቶክሲን ጀስት የማፍራት የመፍጠር እድሉ ሰፊ ስለሆነ
በዛ ደረጃ ችግር ሊያመጣ ይችላል። ስለዚህ አፍላቶክሲን ደግሞ ምንድነው ሊያመጣ የሚችለው? የካንሰር በሽታ የማምጣት እድል አለው ማለት ነው። ካንሰር ያመጣል። በጉለሌ ክፍለ ከተማ ፖሊስ መምሪያ የገቢዎችና ሙስና መርማሪ ምክትል ሳጅን ባህሩ ጌትነት በበኩላቸው በማህበረሰቡ ጥቆማ ከባል ድርሻ አካላት ጋር በተደረገ የኦፕሬሽን ስራ ድርጅቱ ዘይት ለማምረት አላስፈላጊ የሆኑ ነገሮችን መጠቀሙ ስለተደረሰበት ሶስት ተጠርጣሪዎች በቁጥጥር ስር ውለው ተጨማሪ ምርመራ እየተጣራባቸው እንደሚገኝ አስረድተዋል። ህብረተሰቡ ለዘይትነት ለማምረቻነት የሚጠቀሙባቸው የቡና ገለባውን ፋጉሎውን ስታየው በጣም የተበላሸና ለምግብነት የሚውል የማያገለግል የሆነ በመሆኑና አሁን በምርመራ መዝገባችን ላይ ሶስት ተጠርጣሪዎች አሉ። ቀጣይ በምርመራ ሂደት ላይ ነው ያለው። ማህበረሰቡ የምግብ ምርቶችን ባገኘው አጋጣሚ ሁሉ መግዛት የለበትም ያሉት ባለሙያው አቶ አብራራውና ምርማሪው ምክትል ሳጅን ባህሩ የሚያጠራጥር ነገር ሲኖርም ለሚመለከተው አካል በማሳወቅ ትብብሩን ሊያጠናክር ይገባል ሲሉ አሳስበዋል። ድርጅት የሚጠብቁበትን የጦር መሳሪያ ሰርቀው ለመሰወር የሞከሩ ሶስት ተጠርጣሪዎች ከሁለት አባሪዎቻቸው ጋር ተይዘው ምርመራ እየተጣራባቸው ይገኛል። ኮንስታብል አባይነህን የማየው ተጨማሪ አለው። ተጠርጣሪዎቹ የተጣለባቸውን ኃላፊነት ወደ ጎን በመተው የስርቆት ወንጀሉን የፈጸሙት በአቃቂ ቃሊቲ ክፍለ ከተማ ወረዳ 8 በአንድ ድርጅት ውስጥ ነው። በወቅቱ ከተጠርጣሪዎች ጋር ተረኛ ሆኖ ሲጠብቁ የነበሩና ተራቸው እስኪደርስ ተኝተው ከነበሩት አምስት የጥበቃ ሰራተኞች መካከል አቶ ደምሰው ደበላና አቶ ጌታቸው ታፈሰ ሲሆኑ በወቅቱ ስለነበረው ነገርም አስረድተውናል። ከተማ ሄዶ ቢራ በእንትን በመድኃኒት በጥብጦበት ምንም ህይወታችንም አላወቅንም፣ እግራችንም አይቆምም። እናንተ ስትመጡ ጭራሹ መቆም አቃተኝ መጀመሪያ እና ችግር ፈጠረብን። ለምን ትሄዳለህ ና ብላለኝ። እኔ እጠግባለሁ አልበላም አልፈለግኩም ስለው ና ብላ ና ቅመስና ሄደ። ምን ሆነክ ነው? ና ቅመስና ሄደ። ምን ገዛለሁ ብለህ ብዬ ቃል ገብቻለሁ አደለ አለ። እሺ ብዬ ተመለስኩ። ስመለሰው ያም ምግብ ሁላችንም በላ ተሰባስበን፣ ከእነሱ አንድ አልበላም። ያ ቢራ ተከፋፈለ፣ በአይላንድ ነው አንድ ሊትር። ከዛ እሱ ሲከፋፈል ሁላችንም ወሰድን። ከዛ ስጠጡ አስቀመጥኩና እንደዚህ አርግቼ ይወርሰዋሉ። ምንድን ነው የጋሽ ደምስ ቢራ ነው ወይስ ድራፍት ነው አልኩት። አይ ድራፍት ነው አለኝ። እሱም አላወቀም እኔም አላወቅኩም። የሳሎ ጎራ አካባቢ ፖሊስ ጣቢያ ወንጀል ምርማሪ ሳጅን ብሩክ መኮንን እንዳስረዱት ሶስቱ ተጠርጣሪዎች ከሌሎች ሁለት ግብረ አበሮች ጋር በመሆን በጥበቃ ሰራተኝነት በድርጅት ውስጥ ተቀጥረው ይጠብቁበት የነበረውን ኤስኬስ የጦር መሳሪያ በሌሊቱ ክፍለ ጊዜ በተሽከርካሪ ይዘው ለመሰው ሲሞክሩ ከሌሊቱ 8 ሰዓት አካባቢ በፖሊስ አባላት ድንገተኛ ፍተሻ በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሆነ ገልጸዋል። የድርጅቱ የሚጠበቅበትን መሳሪያ ኤስኬስ መሳሪያ የውቅ ቁጥር 8572 ኬ የሚባለውን ይዞ ሲሰወሩ ሰርጢ ፖሊስ ጣቢያ አካባቢ ያሉ ፖሊስ አባሎች በአስፋልት ላይ ተቃራኒ መንገድ ሲሄድ ይዞ ሲሄድ እያሽከረከረ የነበረው መኪና ላዳ መኪና ይዞ ሲሄዱ በፍተሻ የያዙ መሆኑ ነው። ንብረቱ ውስጥ ያለው ግቢ ውስጥ ያሉትን ደግሞ ቼክ ስናደርገው የጎማ መጋዘን ቢታት ጎማ የሚቀመጥበት መጋዘን ውስጥ ደግሞ ፊት ለፊቱ ዋና መግቢያ በሩ እንደተቀጠቀጠ ሙከራ እንደተደረገ ይሄ ነው። ሄደን ቦታ ቼክ አደረግ ነው እነሱ እንደ መርቶ እንዳያሳዩን እነሱ ላይ ደግሞ ምርመራ መዝገባችን እያጠራን ነው የምንገኝ። የጥበቃ ሰራተኛ ቀጥረው የሚያስጠብቁ ተቋማት ወንጀል እንዳይፈጸም ቁጥጥርና ክትትል ማድረግ እንዳለባቸው ሳጅን ብሩክ መኮንን ገልጸው የጥበቃ ስራ ትልቅ ኃላፊነት ስለሆነ ሁሉም የተሰጠውን የእምነት አደራ በሚገባ መወጣት ይኖርበታል ብለዋል። ለእንጨት ስራዎች አገልግሎት የሚውሉ ቁሳቁሶችን በመስረቅና በመግዛት የተሳተፉ ተጠርጣሪዎችን ይዞ ምርመራ እያጣራ መሆኑን ፖሊስ ገለጸ። ምክትል ሳጅን ፈለጉ ሻሻግሬ ዝርዝር አላት። የወንጀል ድርጊቱ የተፈጸመው በሌሊቱ ክፍለ ጊዜ ሲሆን በየካ ክፍለ ከተማ ወረዳ 2 ጉራራ ጊዮርጊስ በመባል ከሚጠራው አካባቢ ነው። የግል ተበዳይ የሆኑት አቶ ነጋ ኑሪ እንደገለጹት የእንጨት ቤት እቃዎችን ለመስራት የሚያገለግሉ ቁሳቁሶች በጣሪው በመግባት እንደተሰረቀባቸው ገልጸው ለሶፋ ጨርቅ መስፊያነት የሚያገለግሉ 2 የስፌት መኪናዎች እንደተመለሱላቸው ተናግረዋል። ዘግተን ሄደን ወጣን። በቃ ኖርማል ነው፣ በሩም ኖርማል ነው። ከላይ ብቻ መረቡ ተገንጥሏል። መረቡ ተገንጥሏል። እስካሁን ደግሞ ማንም አመታት 2 አመት እንግዲህ ሆኖኛል። እዛ ላይ ስንሰራ ማንም የነካ ነው የለም። የተሰረቀው የእንጨት ስራዎች መምቻ አሉ፣ ሹተር የሚባሉ ነው። ምስማሩ ምናምን የሚመታበት ነው። ድሪል ነው። ድሪሉ በኮምፕረሰር የሚሰራ ነው፣ በንፋስ የሚሰራ ነው። ኮምፒውተር አለ። ዲዛይኖችንም ምን ራሳችን እየተማርን የምንሰራበት ነው።
እሱን ወሰዱበት። የፈረንሳይ አካባቢ ፖሊስ ጣቢያ የወንጀል መርማሪ ሆኑ ሳጅን ስጦተው ጌታው እንደተናገሩት የግል ተበዳይ ለጣቢያችን ካመለከቱ ጊዜ ጀምሮ ተገቢውን ክትትል በማድረግ ሁለት የሶፋ ጨርቅ የሚሰፋበት ሲንጀር እንዲመለስ ማድረግ መቻላቸውንና ቀሪ ንብረቶችን ለማስመለስ ጥረቶች እየተደረጉ እንደሆነ ተናግረው እቃዎችን የሰረቀውንና የልብስ መስፊያ ሲንጀሮችን የገዛውን ተጠርጣሪ በመያዝ ምርመራ እያጣሩ እንደሆነ ገልጸዋል። በዛው በእለቱ ወደኛ መጥቶ አመልክቶ እኛም ምርመራ የማጣራት ስራ ከጀመረን በኋላ አንድ ጠቋሚ ወይም የምስክርነት ቃል ተቀበልኩት ጠቋሚ መጥቶ ሁለት ሲንጀር ወይም የሲንጀራናት የዋጋ ግምት 15000 ብር የሚገመት ንብረት በ5000 ብር ሽጦልኛል ስል እኛም የሱን ጥቆማ ወይም የምስክርነት ቃሉን ከተቀበልኩ በኋላ ከክትትል ፖሊሶች አባሎች ጋር በመሆን ወደ ቦታ በመሄድ ሁለት ሲንጀሮች የማስመለስ ስራ ሰርተናል። ህብረተሰቡ በንብረቱ ላይ ወንጀል ከመፈጸሙ በፊት ተገቢውን ጥበቃ በማድረግ ሊደርስ የሚችለውን የስርቆትም ይሁን ሌሎች ወንጀሎችን መከላከል ይኖርበታል ሲሉ ሳጅን ስጦተውና አቶ ነጋ አሳስበዋል። ተጠግቶ የሚኖርበት ቤት ባለቤት በመሞታቸው ምክንያት ለቤተሰብ ሳያሳውቅ ኤቲኤም ካርዳቸውን ወስዶ በተለያዩ ጊዜያት ገንዘብ ሲያወጣ የነበረውን ተጠርጣሪ ይዞ ክስ ማስመስረቱን ፖሊስ ገለጸ። ምክትል ሳጅን አባበል ከበደ ዝርዝር አላት። ማች ራይድ ዘለቀ በህይወት በነበረበት ወቅት በእምነትና ባዘኔታ አብሯቸው እንዲኖር አስጠግተውት የነበረው ግለሰብ ባጋጠማቸው ህመም ምክንያት የኤቲኤም ሚስጥር ቁጥራቸውን ሰጠውት ገንዘብ ያወጣላቸው ነበር። ግለሰቧ ህይወታቸው ሲያልፍ አጋጣሚውን ተጠቅሞ ለቤተሰብ ሳያሳውቅ በተለያየ ጊዜ ወደ አቢሲኒያ ባንክ በመሄድ 255,000 የኢትዮጵያ ብርና 1500 የአሜሪካ ዶላር ያወጣል። የሟች እናት የልጃቸው አካውንት ውስጥ ያለውን ገንዘብ ለማወቅ ወደ ባንክ ሄደው ሲጠይቁ ልጃቸው ከሞቱ በኋላ ገንዘብ እንደወጣ ሲነገራቸው ወደ ፖሊስ ጣቢያ በመሄድ ያመለከታሉ። ፖሊስም ያገኘውን መረጃ መሰረት በማድረግ ወደ ባንክ ሄዶ በማጣራት ግለሰቡን በቁጥጥር ስር አውሎ ከተወሰደው ገንዘብ 170,000 የኢትዮጵያ ብርና 1000 የአሜሪካ ዶላር ማስመለሱን የካዛንቺስ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ሚካኤል አሸናፊ ገልጸዋል። አቤቱታቸውን አቀረቡ። በዚህ መሰረት ምርመራ ሊጀመርላቸው ችሏል። ምርመራውን ተጀምሮ በቀጥታ ፖሊስ ያደረግነው ምንድነው ወደ ባንኩ በመሄድ የሟች ወይም የግል ተበዳይ ገንዘብ እንዴት ሊወጣ ቻለ፣ መቼ ወጣ እና በማን ነው የወጣው የሚለውን የሰነድ ማስረጃም የቪዲዮ ማስረጃም አግኝተናል። በዚህ መሰረት ቀጥታ ወደ እኛ የመጣው ማስረጃ ይዘን ገንዘቡ ያወጣውን ግለሰብ በፎቶግራፍ ሊለዩት ችለዋል። የሟችን ገንዘብ እና ንብረት ሊወስድ የቻለ መሆኑን አምኖ ቃሉን የሰጠውና ምርመራ መዝገቡን ወደ አቃቢ ሕግ ጽፈት ቤት የተላከ መሆኑን ልገልጽላችሁ ወዳለሁ ማለት ነው። የኤቲኤም ሚስጥር ቁጥርን በምንም መልኩ ለማንኛውም ግለሰብ ማሳወቅም ሆነ መናገር ተገቢ ያለመሆኑን መርማሪው አሳስበዋል። ከራሱ ከግለሰቡ ከሚጠቀመው ሰው ውጭ ማንም ሰው ማወቅ የለበትም። ያንን ቁጥር ራሱ ግለሰቡ ብቻ መጠቀም እንዳለበት፣ ከዛ ውጭ በየትኛውም መንገድ የሚስጥር ቁጥሩ ከኤቲኤም ጋር አብሮ መቀመጥ የሌለበት መሆኑን ማስተላለፍ ወዳለሁ። ወንጀል ፈጽሞ በሌለበት የ9 ዓመት ከ4 ወር ጽኑ እስራት የተፈረደበት ግለሰብ ተይዞ ወደ ማረሚያ ቤት መላኩን ፖሊስ አስታወቀ። ዋና ሳጅን ዘላለም አበበ ተጨማሪ ዘገባ አለው። ተከሳሹ ዑመር ኡስማን ይባላል። ወንጀሉን የፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 8 በተለያዩ ቦታዎችና ቀናቶች ነው። ግለሰቡ የተለያዩ የልብስና ጫማ መሸጫ ሱቆችን በር በመስበር የሴት አልባሳቶችንና ጫማዎችን እንደሰረቀ ፖሊስ ከግል ተበዳዮች በደረሰው ጥቆማ መሰረት ተከሳሹን በመያዝና አስፈላጊው ምርመራ ተጣርቶበት በፍርድ ቤት ዋስ ከተለቀቀ በኋላ ጉዳዩን በውጭ እንዲከታተል ቢደረግም ተከሳሹ ከአካባቢው ተሰውሯል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ወንጀል ችሎት ተከሳሽ ዑመር ኡስማን ማንን በሌለበት በጽኑ እስራት እንዲቀጣ ውሳኔ በማስተላለፍ ፖሊስ ተከሳሹን አፈላልጎ በመያዝ ለፌዴራል ማረሚያ ቤት እንዲያስረክብ በሰጠው ትዕዛዝ መሰረት ፖሊስ ግለሰቡን ከገባበት ገብቶ በመያዝ ለማረሚያ ቤት ማስረከቡን የመሳለሚያ አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ዋና ሳጅን ሰለሞን ደሳለኝ ገልጸዋል። እኛ ጋር ያጣራንበት በአጠቃላይ 3 መዝገብ ነው። 3ቱም ቤተሰብሮ ናቸው። በአንደኛው መዝገብ ዋስ ከወጣ በኋላ ተሰውሮ በድጋሚ በሌለበት 9 ዓመት ከ4 ወር ነው በዚህ ወንጀል የተቀጣው። ልጁ ደጋጋሚ አስቸጋሪ የነበረ ልጅ በመሆኑ ያው ፍርድ ቤቱ ይህንንም ከአቃቢ ጋር እኛ ምርመራ አጠናቀል አቃቢ ከላክም በኋላ አቃቢ ግን በቂ መረጃና ማስረጃ በመያዝ አቃቢ ክስ በመመስረት ተከራክሮ ውሳኔ ያሰጠበት መዝገብ ነው። ተከሳሽ ይገኝበታል የተባለ ቦታ ላይ በፍርድ ቤት ውሳኔ መሰረት ተይዞ ወደ ግቢያችን መጥቶ ወደ ማረሚያ ቤት የተላከበት ሁኔታ ነው ያለው።
ዋና ሳጅን ሰለሞን ደሳለኝ አክለውም እንደተናገሩት እንደዚህ አይነት ውሳኔ መተላለፉ ማንንም ሰው ወንጀል ፈጽሞ ከህግ ማምለጥ እንደማይችልና ማህበረሰቡ በፍትህ ስርዓቱ ላይ እንዲረካ እንዲሁም አመኔታ እንዲኖረው የሚያመላክት ነው ብለዋል። ተጠርጣሪው በተጠቀጠባቸው 3 መዝገቦች ያንደኛው የህግ በላይነትና የዞን ርካታ በፍትህ ላይ ያለው አመኔታ እንዲጨምር ነው የሚያደርገው። የህግ በላይነት አንዱ ነው። ሁለተኛው ነገር አጥፊ ሰው በህግ እንዲጠየቅና እንዲታረም እንዲጠነቀቅ ሌላውንም እንዲያስተምር የሚደረግበት ትልቁ የህግ በላይነት በመሆኑ ተጠርጣሪው በተደጋጋሚ ጊዜ በዚህ ወንጀል የሚታወቅ በመሆኑ እሱም ሊማርበት፣ ሊጠነቀቅበት፣ ሊስተካከልበት፣ ሊታረምበት የሚችለውን ውሳኔ አግኝቷል። ለማህበረሰቡም በአካባቢው ላይ የህግ በላይነት እንዳለ ያመነበትና የተረጋገጠበት ሁኔታ ነው ያየ ነው። በጉለሌ ክፍለ ከተማ ፖሊስ መምሪያ የአዲሱ ገበያ አካባቢ ፖሊስ ጣቢያ ምቹ የስራ አካባቢን ለመፍጠር በማሰብ ያስገነባውን ቢሮ አስመረቀ። ለግንባታው አስተዋጽኦ ላበረከቱና በወንጀል መከላከል በኩል ውጤታማ ስራ ለሰሩ አካላት እውቅና አበርክቷል። ምክትል ሳጅን ደጀን ውልፋት አዘግቦታል። ምክትል ሳጅን ኤርሚያስ ዘውዴ ዝርዝሩን ያቀርባል። የአዲሱ ገበያ ፖሊስ ጣቢያ ቢያይካ በተባለ ኃላፊነቱ የተወሰነ የግል ድርጅት ድጋፍ የቢሮ ግንባታ ማከናወኑን አስታውቋል። ከዚህ በፊት በቢሮ ጥበት ምክንያት ምቹ የሥራ አካባቢ እንዳልነበረ የገለጹት የጣቢያው ኃላፊ ኮማንደር አማረ ታደሰ አሁን ላይ ለህብረተሰቡ የተሻለ አገልግሎት ለመስጠት የሚያስችል ደረጃ ላይ ይገኛል ብለዋል። ከቢሮ አንጻር ችግሮች ነበሩ። በቆርቆሮ የተሰሩ ቤቶች ነበሩ። እዛ ጋር እንደምታዩት ያን ቤት ነበር። ተገልጋዩ ሲመጣ ለመግባት እንኳን ምቹ ያልሆነ ለሰራተኛው ምቹ ያልሆነ የስራ ቦታ የነበረበት ሂደት ነው የነበረው። ከዛ በኋላም በአካባቢያችን ያሉ ባለሀብቶችን በማነጋገር በአንድ ግለሰብ ወይም በአንድ ድርጅት በስልክ ልውውጥ ብቻ በተነጋገር ናቸው ይህን መሰለ ቢሮ ሰርተው በአጭር ቀን ውስጥ አስረክበውናል። የተሻለ ስራዎች ሰርተን እና ህዝባችንን እናስደስታለን ብለን ተስፋ እናደርጋለን። የቢያይካ ኃላፊነቱ የተወሰነ የግል ድርጅት ተወካይ የሆኑት አቶ አወቀ እንየው በበኩላቸው ያለውን ችግር ተገንዝበው ግንባታውን ማከናወናቸውን ገልጸዋል። እነዚህ ተቋማት የሚያገለግሉት እኛን ነው፣ ህብረተሰቡን ነው የሚያገለግሉት እና እንደ መነሻ ለሌሎችም እንደ ለግል ባለሀብቱም ጥሩ መነቃቂያ ይሆናል ብለን እናስባለን። በጉለሌ ክፍለ ከተማ በተለያዩ አካባቢዎች መሰል ግንባታዎችን እያከናወኑ እንደሚገኙ የክፍለ ከተማው ፖሊስ መምሪያ የሎጂስቲክ ዲቪዚዮን ኃላፊ ኮማንደር ወንደሰን ተገኝ ተናግረዋል። እንደ ክፍለ ከተማችን አሁን በተለያዩ ቦታዎች ላይ የሚሰሩ በርካታ ስራዎች አሁን እንደ ጅምር የተጀመሩ አሉ። የአስኮ ፖሊስ ጣቢያ ጅምር፣ የአባሎች መኖሪያ የጅምር አለ። እንዲሁም የመምሪያውንና የሽሮ ሜዳ ተጨማሪ ቢሮዎችን ለመስራት በአሁኑ ሰዓት ዝግጅት እያደረግን ያለ ነው። ለግንባታው አስተዋጽኦ ላበረከቱ አካላትና የተሻለ የስራ አፈጻጸም ለነበራቸው የፖሊስ አባላትና አመራር እንዲሁም ለጸጥታው ስራ ጉልህ ሚና ለነበራቸው ተቋማትና ነዋሪዎች እውቅና ተበርክቶላቸዋል። ያነጋገርናቸው ነዋሪዎችም ከጸጥታ አካላት ጋር በጋራ በመሆን እየሰሩ እንደሆነ ገልጸው ለወደፊትም ይህንኑ አጠናክረን እንቀጥላለን ብለዋል። ሰላም ከሁሉም በላይ አስፈላጊ ከመሆኑም አንጻር እያንዳንዱ ሰው ከፖሊስ ጋር እጅና ጓንት ሆኖ መስራት አለበት ብዬ ነው የማስበው። እኛም በጋራ ያለውን ነገር በጋራ እየሰራ ነው። ያው አሁንም አሁን ባለው ሀገራችን በተፈጠረውም ችግር በሰላሙ ሁኔታ ሁሉንም ነገር እጅና ጓንት ሆነን እየሰራ ነው ያለ ነው። በሎጂስቲኩም በምኑም ያው ርብርብ እያደረግን እያገዘን ያለ ነው። አካባቢያችንን እየጠበቅን ያለ ነው። ከቀድሞ በተሻለ ሁኔታ የተሻለ የወንጀል መከላከል እንዲኖር የተሻለ ድጋፍ ለማድረግ አብረን በጋራ ከቀድሞ በተሻለ ሁኔታ ስሙዝ የሆነ የመረጃ ልውውጥ በማድረግ የአካባቢያችንን ብሎም የከተማችንን ሰላም ለማስጠበቅ በተሻለ ሁኔታ የምንሰራ ይሆናል። የመማር ማስተማሩ ሂደት ከተለያዩ አዋኪ ድርጊቶች በጸዳ መልኩ እንዲከናወን ለማስቻል የራስ ደስታ አካባቢ ፖሊስ ጣቢያ ከትምህርት ቤቶች ጋር በቅንጅት እየሰራ መሆኑን ገለጸ። ኮንስታብል ፍጹም በቀለ ተጨማሪ አለው። የነገ ሀገር ተረካቢ የሆኑ ትውልድ የሚታነጽባቸው ትምህርት ቤቶች ከአዋኪ ድርጊቶች ነጻ በሆነና በንጹህ አእምሮ ተማሪዎች ትምህርታቸውን መከታተል እንዲችሉ ለማድረግ የተለያዩ ኮሚቴዎችን በማዋቀር ሰፊ ስራ እየተሰራ እንደሚገኝ የራስ ደስታ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ማስተባበሪያ ኃላፊ የሆኑት ምክትል ኢንስፔክተር ነሲቡ ግርማ በመግለጽ ህብረተሰቡ በትምህርት ቤቶች አካባቢ አዋኪ ድርጊቶችን የሚያስፈጽሙና የሚፈጽሙ ተማሪዎችን ሲመለከት ለፖሊስ ጥቆማ እንዲሰጥ አሳስበዋል። ትምህርት ቤቱ ላይ ምን ይፈጸማል? ምን ይደረጋል? ተማሪዎችስ ምን አይነት ስነ ምግባር አላቸው የሚለውን በቅርበት ተማሪዎቻችን ስለሚከታተሉ የተሻሉ ተማሪዎችን እንመርጣለን። ከዛ በኋላ ደግሞ ወላጆችም አጋዦች አሉን።
ለትምርት ቤቱ ወይ ደግሞ ለተማሪዎቻቸው ልጆቻቸው ለሌሎችንም ልጆች ልጆቻችን ናቸው ወደፊትም ዜጋ የተሻለ ዜጋ እንፈጥራለን ብለው የሚነሱ ወላጆች ስላሉ እነሱን በመመልመል ከጸጥታው ኮሚቴው ጋር ከቀጠናው ኦፊሰሩ ጋር በመሆንም አንድ ላይ ሆነን አጠናክረን የምንሄድበትና የምናስተካክልበት ሁኔታ ነው ያለው። ወንጀል ሲፈጸምም እነኛ አዋኪ ድርጊቶች የትምርት ቤት ላይም እንትን ሲሉ ጥቆማ የሚሰጡንም ሰዎች በማዘጋጀት ተነጋግረን ያመቻቸንበትና ያቀርንበት ሁኔታ ነው ያለው ማለት ነው። ባራዳ ክፍለ ከተማ ውስጥ ከሚገኙ ትምህርት ቤቶች መካከል የቤተልሔም ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር የሆኑት አቶ አለማዮ ነጋሽ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት በትምህርት ቤቶች አካባቢ ያሉ ነዋሪዎች አዋኪ ድርጊቶችን ሲመለከቱ ለትምህርት ቤቱ በሚሰጡት ጥቆማ መሰረት እየተከናወነ ባለው የቁጥጥር ስራ ምክንያት የያዝነው የትምህርት ዘመን ከአምናው የተሻለ የመማር ማስተማር ጅማሮ መኖሩን ገልጸዋል። ከፖሊስ ጋር በትብብር መንሰራው ስራ ምንድነው? ስካውንም የተሳካልን ተማሪዎቻችን ላይ የሲጋራ ሽሻ እንኳን ብዙም ባይሆን የሲጋራ ክብሪት ሽንት ቤቶች አካባቢ የሚያዝ እሱን ክትትል የማድረግ እሱን ደግሞ ለፖሊስ መረጃ መስጠት ምናልባት ከዚህ ጋር ተያይዞ ሰፋ ባለ መልክ በዚህ እጽ ላይ ሊገቡ ይችላሉ የሚል ጥርጣሬው ስለሚኖረን በትብብር እንሰራለን። ሌላው ደግሞ አንድ ጥቆማ እንዲደርሶን ነበር በዚህ ከትምህርት ቤታችን ጀርባ ይህን እጽ አምጥተው የሚያዘዋውሩ ሰዎች አሉ የሚል መረጃ ደርሶን ቀጥታ ይህንን ለፖሊስ መረጃውን ሰጥተን ያን አካባቢ በተለያየ ጊዜ ክትትል የማድረግ ስራ ነበረ። ከአካባቢው ማህበረሰብ ሲንጠላጠሉ ሲቀባበሉ በአጥር በኩል አይተናል እና ክትትል አድርጉ ብለው ለእኛ በሰጡን መረጃ መሰረት ነው የአካባቢ ነዋሪ። እኛ ደግሞ ለፖሊስ ይህን መረጃ ሰጥተን በጥምረት እየሰራን ያለ ነው። በመጨረሻም የውጭ ዜና። ለ30 ዓመት በእስር ቤት ቆይቶ የወጣው አሜሪካዊ በጾታዊ ጥቃት የሰው ህይወት በማጥፋቱ የእድሜ ልክ እስራት ተፈረደበት። የሲኤንኤን ዘገባን ምክትል ሳጅን ጤናው ፈጠነ እንደሚከተለው አዘጋጅቶታል። 17-year-old Brittany Drexel who disappeared while visiting Myrtle Beach in 2009. የብሪትኒ ገዳይ 62 ዓመቱ ሬይመን ዳግላስ ሙዲ በጾታ ጥቃትና አፈና ወንጀል ተከሶ ለሁለት ተከታታይ 30 ዓመታት እስራት የተፈረደበት ግለሰብ እንደነበር ተገልጿል። ዳኛው ቁጣቱን ከማንበባቸው በፊት ሙዲ የተከሰሰበትን ክሶች በሙሉ ጥፋተኝነቱን አምኗል። እንደ ዩሮፒያን አቆጣጠር በ2009 የጠፋችው የ17 ዓመቷ ብሪትኒ ቅሪት በደቡብ ካሮላይና መገኘቱ ተነግሯል። ሙዲ የፍርድ ቤት ንግግር ሲያደርግ የ17 ዓመቷን ልጃገረድ በመግደሉ ምን ያህል አሰቃቂ ስሜት እንደተሰማው ለመግለጽ ቃላት የለኝም በማለት ልጃገረዷን ከገደለም በኋላ ያለው ህይወቱ በጭንቀት የተሞላ መሆኑን ተናግረዋል። የብሪትኒ ቤተሰብ በቅጣት ችሎት ላይ ተገኝተው ዳኛው በሙዲ ላይ በጣም ከባድ የሆነውን የቅጣት ውሳኔ እንዲሰጥም መጠየቃቸው ተገልጸዋል። የብሪትኒ አሳዳጊ አባት ቻድ ድሬክሰል ሙዲን ጠማማ የታመመ ጭራቅ ሲል ጠርተውታል። እናቷ ዶዊን ድሬክሰል ዳኛው ሙዲን በህግ አግባብ እንዲቀጣ ጠይቋል። ከኒውዮርክ አካባቢ የወጣችው ብሪትኒ ለመጨረሻ ጊዜ የታየችው ሚያዝያ 25 ቀን 2009 በውቅያኖስ ቦላቬርድ ሚርትል ባህር ዳርቻ ነው። በሆቴል ከጓደኞቿ ጋር ለመገናኘት መንገድ ላይ እያለች መጥፋቷም ተነግረዋል። እናቷ ለሁለተኛ ደረጃና ለኮሌጅ ስፕሪንግ ተወዳጅ መዳረሻ ወደ ሆነው ወደ ሚርትል ቢች እንዳትሄድ እንደከለከለዋትም ለሲኤንኤን ተናግረዋል። ለመሄድ ጠየቀችኝ። አይሆንም አልኳት። ለምን አለችኝ። አላውቅም፣ ነገር ግን እንደዚህ ያሉ መዝናኛ ቦታዎች ላይ የቤተሰብ ቁጥጥር ባለመኖሩ የሚከሰት ነገር አይታወቅም አልኳት። ውሳኔው ከተሰማ በኋላ በወንጀለኛው ላይ የተላለፈው ቁጣት እንዳስደስታቸው የተናገሩት የብሪትኒ እናት ልጃቸው ጉዳዩዋ ፍትህ በማግኘቱ በህይወት እንዳለች እንድቆጥር አድርጎኛል ብለዋል። ለብሪትኒ ፍትህ ማስገኘት እሱም ሆኗል እና ብሪትኒ በህይወት እንዳለች ሰዎች እንዲያስቡ እፈልጋለሁ። የተወደዳችሁ ተመልካቾቻችን የዕለቱ ዜናዎቻችን እስካሁኖቹ ነበሩ። ኢንስፔክተር ተዘራ አብሽር ዜናዎቹን እየመራው አብሬያችሁ ቆይቻለሁ። ቀሪ ፕሮግራሞቻችን ይቀጥላሉ። ጤና ይስጥልን። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ
ከዜናዎቻችን ተመለስን ተመልካቾቻችን ወደ ሁለተኛው ፕሮግራም ስንሸጋገር በአዲስ ፖሊስ የቴሌቪዥን ፕሮግራሞቻችን ስለ ማህበረሰብ አቀፍ የፖሊስ አገልግሎት በየአካባቢው ስላለው እንቅስቃሴ በተለያዩ ግዚያት በአዲስ ፖሊስ ፕሮግራማችን መዳሰሳችን ይታወቃል። ዛሬም እንግዲህ አቃቂ ቃሊቲ ክፍለ ከተማ ላይ ተገኝቶ ኮንስታብል አባይነህ እኔማየው አንድ መሰናዶ አዘጋጅቶልናል። እሱን ተከታትለን እንመለስ። ባሳለፍናቸው 2-3 አመታት ሀገር የገጠማትን ፈተና ለመቀልበስ ብሎም ከተማችን አዲስ አበባ ሰላማዊ ተረጋግጠ እንዲሆን ለማድረግ የከተማው ህብረተሰብ ከተለያዩ የጸጥታ አካላት ጋር በመቀናጀት ለየት ተቀን ሰለቸኝ ደከመኝ ሳይል የሰራ ሲሆን በዚህም አመርቂ ውጤቶች ተመዝግበዋል። በርካታ ወንጀል ፈጻሚዎችና እኩይ አላማን ግበው እንቀሳቀሱ የነበሩ አካላትን በቁጥጥር ስር ማዋል ተችሏል። ሰላም አደፍርሶ ማየት የሚሹ ወገኖችም አንገታቸውን ደፍተዋል። በአሁኑ ሰዓት ለሰላሜን የማለው በማለት በርካታ እንቅስቃሴዎች እየተደረጉ ይገኛሉ። ህብረተሰቡ ለጸጥታው ስራ ያደርግ የነበረው ድጋፍና እንቅስቃሴ ለወራት ተቀዛቅዞ የነበረ ቢሆንም እንደገና በአዲስ መንፈስ ሁሉም ተነስቶ የአካባቢውን ብሎም የከተማችን ሰላምና ደህንነት እንዲያረጋግጥ የማድረግ ስራ እየተሰራ እንደሚገኝ የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዥን ኃላፊ ኢንስፔክተር ደርበው ተፈሪና የወረዳ 7 ቀጠና 5 ኦፊሰር ዋና ሳጅን ያሲን ገልሸሙ ገልጸዋል። ሀገራዊ የጸጥታ ሁኔታ ወይም ደግሞ ከሰሜኑ የሀገራችን ክፍል ጋር ታይዞ በተከሰተው ግጭት ወይም ደግሞ ጦርነት ምክንያት ይሄ ህዝባዊ ሰራዊት በማንቀሳቀስ ካለው የጸጥታ ኃይል ጋራ በጋራ በመሆን ሲሰራ የነበረው ወይ ደግሞ የመጣው ውጤት ከፍተኛ ነበር። ምክንያቱም ጥቆማ ከመስጠትም ተጠርጣሪዎችን ይዞ በማንጣትም ሲነሱ የነበሩ አንዳንድ ቅሬታዎች ነበሩ። የተያዙ ሰዎች ይለቀቃሉ፣ ይዘንደን በተገቢ ሁኔታ የተቀበሉ የማጣራት ሁኔታዎች ያው ቅሬታ እንደነበረ በተለያዩ መድረኮች ስናዋይ ሲነሱ የነበሩ ሁኔታዎች ናቸው። ምክንያቱም ቀርበን ምንድነው ከዘቀዘበት ምክንያት የሚለውን ነገር ምላሽ ለመስጠት ይረዳን ዘንድ በደንብ በየመድረኩ ለማዋየት ሞከረናል። የተነሱት በአብዛኛው ከዚህ ከመልቀቅ ጋር ተያይዞ ነው ወይ ደግሞ እዛ ካለ ያለው ክፍተት በጋራ በማዋየት የመግባባትና ምላሽ ሰጥተንም ተጓብተን ከሌሎቹ የጸጥታ አካል ጋር በማሰለፍ እንቅስቃሴውን እንዲቀጥል ተደርጓል ማለት ነው። ምናልባት ያው እንደ ማህበረሰብ አቀፍ ኮሚኒቲ እንቅስቃሴን በተመለከተ ያው በፊትና አሁን የነበረ እንቅስቃሴውን ስንመለከት በሆነ ጊዜ ላይ የተሻለና ጥሩ የሚባል እንቅስቃሴዎች ነበሩ። ነገር ግን በመሃል ደግሞ ያው ህዝብ በጎ ፈቃደኛም ከመሆኑ አንጻር የመሰላቸት ሁኔታዎችም ነበሩ፣ ክፍተቶች ተፈጥረው ነበሩ። ነገር ግን ከምንም በላይ ሰላሙ መቅደም አለበት፣ ከማንኛውም በፊት ሰላሙ ለሰላም ቅድሚያ መሰጠት አለበት በሚል በየብዙ መድረኮችን በማዘጋጀት በማዋየት በማሳመን ወደ ስራዎች አስገብተን አሁን ደግሞ ያለበት ሁኔታ እጅግ በጣም የሚያስመሰግንና ጥሩ የሚባል ደረጃ ላይ ነው የሚገኘው ማለት ነው። እንደ ከተማችን አዲስ አበባ በ11ም ክፍለ ከተማ በሁሉም ወረዳና ቀጠና ይህ ስራ ተጠናክሮ የቀጠለ ሲሆን በአቃቂ ቃሊቲ ክፍለ ከተማ ውስጥ 13 ወረዳ 74 ቀጠናዎች የሚገኙ ሲሆን በጓድ መሪና በሻምበል በመደራጀት ማህበረሰቡ ከጸጥታ አካላት ጋር ሆኖ ወንጀልን እየተከላከለ ይገኛል። ይህ ህዝባዊ ሰራዊት አደረጃጀት አለው። በጓድ መሪ፣ በመቶ መሪ፣ በሻምበል መሪና እንዲሁም በወረዳ ደረጃ በአንድ ሻለቃ የተደራጀ ኃይል ነው። ያ ማለት እንግዲህ እኛ ክፍለ ከተማችን 13 ወረዳ ነው። በዚህ በ13 ወረዳ በሁሉም አደረጃጀት አለ ማለት ነው። እንደዚሁም ከኛ ደግሞ ከኮሚኒቲ ጋር አስተሳስሮ ለመሄድ በየቀጠናው በ74ቱም ቀጠና ማለት በክፍለ ከተማችን 74 ቀጠና አለ። ኦሪንቴሽን ይሰጣቸዋል በኦፊሰሩ እንደየሁኔታው ያለውን የጸጥታ ሁኔታዎች በየለቱ ያለውን ኢንፎርሜሽን መነሻ በማድረግ ተገቢ ኦሪንቴሽን ተሰጥቷቸው ተሰማርቶ አካባቢያችን እንዲጠብቁ የተደረገበት ሁኔታዎች አሉ ማለት ነው። እኔም እንደ ሀገሬ ይመለከተኛል፣ እኔም የራሴን አስተዋጽኦ ማበርከት አለብኝ በሚል ወጣቱ የህዝባዊ ሰራዊቱ ከጸጥታ ኃይል ጋር በመሆን አካባቢ እንጠብቃለሁ፣ የራሴን አስተዋጽኦ አበረክታለሁ በሚል ነው እንግዲህ እየተንቀሳቀሰ ያለው ማለት ነው። እኔ እዚህ አካባቢ የማደርገው የጸጥታ መከላከል ወይ ደግሞ የጸጥታ ስራ ልክ እዛ በሰሜኑ የሀገራችን ክፍል ላይ ወይ ደግሞ በዚህ በአፋርና በአማራ ክልል እየተከሰተ ያለው ግጭት እዛ ሄዶ እንደሚፋለመው ሰራዊት እዚህ የምሰራው ስራም ከዛ ጋራ እኩል ነው፣ ተመጣጣኝ ነው በሚል ስሜት ነው እኛም እያንቀሳቀስናቸው ያለው። እነሱም በዚህ አልክ ተረድተውነን
በጋራ ስራዎች እየተሰራ በሌሊቱም ሆነ በቀኑ ክፍለ ጊዜ ከፍተኛ ወርደንም ስናይ ስንቆጣጠርም ክትትልና ድጋፍ በማድረግ ሁኔታዎች ላይ ስንሄድም ይሄ ነው ያየነው ውጤት። አካባቢያቸውን ሲጠብቁ ያገኘናቸው የህብረተሰብ ክፍሎች ሰላም የሁሉም ነገር መሰረት ስለሆነም ሰላማቸውን ለማረጋገጥ ቅድሚያ ሰጠው እየሰሩ መሆኑን ተናግረዋል። እንግዲህ ያው የሀገራዊ ሁኔታ ከሀገር ቀውስ ውስጥ ከገባት ጀምሮ ምናልባት በዚህ ቀጠና 120 ህዝባዊ ሰራዊት በ12 ጓድ በ400 ተደራጅቶ ከፍተኛ እንቅስቃሴ ሲያደርግ ነበር። በፊት በነበረው ህዝባዊ ሰራዊት በሙሉ ሲንቀሳቀስ በነበረ ሰዓት አንድ ሞባይል ንጥቂያ እንኳን አይከሰትም ነበር። በመሀል ሲቀዛቀዝ ዝርፊያዎች፣ የግሩፕ ዝርፊያዎች ሁላ መከሰታል። ህብረተሰቡም ይህን ተረድቶ እንደ አዲስ በብሎክ ተደራጅቶ ወጣቱም ልክና የተሽከረከረ እስከ ሌሊት ኢቨን እስከ አዳሩ ላይ መጠበቅ ሁኔታዎች አሉና ለውጡን ተረድቶታል። ህብረተሰቡም ወጣቱም በዛ ልክ ለእኔ ነው በሚል እንደ አዲስ እየሰራ ይገኛል ማለት ነው። እኔ አሁን በስሬ ከኦፊሴሬ ጋር በመሆን ከ285 በላይ የሰላም ሰራዊት እየመራንና እያስተዳደር እንገኛለን። አሁን በተጨባጭ ባለው ሁኔታ ማለት ነው። ስለዚህ እነዚህን ኃይላት በየቀኑ በሶስት ምድብ ከፋፍለን 24 ሰዓትም ኮሚኒቲውም ሆነ ቀጠናችን በቀኑ ክፍለ ጊዜ እስከ ማህበራዊ ዳኝነት የሚሰጡ ሽምግልና የሚያዳኙ በማህበረሰቡ ዘንድ የሚፈጠሩ ማህበራዊ ችግሮችን የሚፈቱ ማህበራዊ ዳኞች አሉ። አምሺ ደግሞ የሚባሉ ከወጣት በጎ ፈቃደኛ ከአጋዥ ኃይሎች ጋር ደግሞ ስምሪትና ቀጠናው የሚያደርጉ አሉ። እስካሁን ባለው የጥበቃ ስርዓት ላይ በሌሊት ከአጋዥ ኃይሎች ጋር አንድ ላይ እንጠብቃለን። ወጥተን ከህብረተሰቡ ጋር ብዙ ድጋፍ አለን። አብረን የምንጠብቃቸው የተቀጠሩ ጥበቃዎች አሉ። ከቅጥር ጥበቃዎች ጋር አንድ ላይ በመሆን ህብረተሰቡን፣ አካባቢያችንን በመጠበቅ ላይ ነን። በወንዶች ጋር ተጋግዤ ወጥቼ በመጠበቄ ደስተኛ ነኝ። አካባቢን በመጠበቄ ጸጥታ በማስከበር ያለኝን እንትን በደስታ ነው የምጠብቀው። እኛ አሁን በአካባቢያችን ላይ ጥበቃውን ስናደርግ ማለት ነው ከ12 ሰዓት ጀምሮ እስከ ማታ 5 ሰዓት እና 6 ሰዓት ድረስ የምንቆይበት አጋጣሚ አለ እና የፖሊስ አጋዦች አሉ፣ በወረዳም በክፍለ ከተማም ያሉ ሰዎችም በዚህ ደግሞ እኛ ደግሞ እጅግ በጣም ደስተኛ ነን። ሰፈራችን ያሉትን ማህበረሰብ ከወንጀል ራሳቸው እነሱን መጠበቅ ማለት ከምንም በላይ የሚያስደስት ነገር የለም መቼስ። ወንጀልን በመከላከል ሰላም የሰፈነበት አካባቢ ለመፍጠር በሚደረገው እርብርብ ማህበረሰቡ በርካታ ድጋፎችን እያደረገ የሚገኝ ሲሆን በርካታ ወንጀል ፈጻሚዎች የተያዙበትና ይፈጸሙ የነበሩ ወንጀሎች የቀነሱበት ሁኔታም እንዳለ የክፍለ ከተማው የወንጀል ሪፖርት ያመለክታል። አብዛኛው ሰው ድጋፍ ነው የሚሰጥ። አይዟችሁ፣ በርቱ፣ ከጎናችሁ ነን፣ የሚያስፈልግ ነገር ካለ እንረዳችኋለን፣ ይህንን ድጋፍ ያደርጉልናል፣ ይጠይቁናል፣ መደረግ ያለበት ነገር ካለ ጠይቁን ይላሉ እና እኛም ያው በተቻለን አቅም ከአጋዥ ኃይሎች ጋር በመሆን እየጠበቅን ነው አካባቢያችንን። ክፍለ ከተማችን እንደሚታወቀው የማስፋፊያ ኤሪያ ነው። እንዲሁም ደግሞ ከፍተኛ የኢንዱስትሪ ተቋማት ይበዛል። በአብዛኛው የኢንዱስትሪ ተቋማት እነዚህ የተለያዩ ድርጅቶች ከፍተኛ የምርት ወይ ደግሞ ህዝብ የሚንቀሳቀስበት የመግቢያ መውጫ ኮሪደር ከመሆኑ ጋር ተያይዞ ከፍተኛ የሆነ ጥበቃ ያስፈልጋል። እንግዲህ ካለው ሌሎች በተቋማትም በሌሎች ማደረጃጀት ያወያየ ነው ኃይል እንዳለ ሆኖ በመናኸሪያ አካባቢ ላይ እንዲሁም ደግሞ በወረዳ 3 ይሄ ሰውተራ ማዕከላዊ ገቢው አካባቢ ላይ እንዲሁም ባዳያባ እንዲሁም በሌሎቹ ቃሊቲ አካባቢ ላይ ከፍተኛ የሆነ የህዝባዊ ሰራዊት በመመደብ አሁን እነዚህ የሚፈጸሙት ደረቅ ወንጀሎች እየቀነሱ የመጡበት ሁኔታዎች አሉ። አንዱ እየተያዙም እየመጡ ያሉበት ሁኔታዎች አሉ። ያው የእንቅስቃሴ ካለ የወንጀለኛውም ወንጀል መፈጸም ምቹ ሁኔታ እንዳያገኝ በማድረጉ ለውጥ መጥቷል ማለት ነው። ስለዚህ እዚህ አካባቢ ላይም ውጤት አግኝተንበታል ማለት ነው። የሚፈጸሙ ወንጀሎችም እየቀነሱ የመጣበት ሁኔታ ነው ያየ ነው ማለት ነው። መልካም ፊድባክ አለ፣ የሚያመሰግናለ፣ ሞራም የሚሰጥ ያለ ትልቅ ያበረታታል። እንደ ቀጠና ደግሞ ምናልባት ከዚህ ወረዳ 7 ማረሚያ ያለበት ስጋ ቀጠና ስለሆነ ማረሚያ ላይ ለተሰሩት ትላልቅ ስራዎች የዚህ ወጣት የዚህ ማህበረሰብ ትልቅ ኃላፊነት አለበት እና ከዚህ አንግል አንጻር ትልቅ ሞራል አለው ህብረተሰቡ። መልካም የተቻለ ነገር አለ። ይህን ህዝባዊ ሰራዊት አሁን ላለውም ወቅታዊ ሁኔታ ብቻም ሳይሆን በቀጣይ መንግስት ጥቅሙን ያለውን
ፈረንሳይቱ ማስቀጠል መቻል አለበት ብያስባለሁ። አይተናል ምናልባት በአጠቃላይ በከተማ ደረጃ እንደ ሀገርም የህዝብ ሰራዊት ሲንቀሳቀስ ወንጀሎች ምንም አይነት ወንጀል ማለት ባይጠፋም በጣም ቀንሶ ነበር። ወርዶ በማን ሲቀሳቀስ ወንጀሎች የመበራከት ሁኔታ ነበር። ስለዚህ ይሄን ደግሞ የሚመለከተው አካል የጸጥታ አካል ሊሆን ይችላል፣ አስተዳደር አካል ትኩረት ሰጥቶት ወጣቱን አግዞት የተሻለ ማድረስ ይገባዋል ብዬ አስባለሁ። ህብረተሰቡን የማደራጀትና ድጋፎችን አጠናክሮ የመቀጠል ስራ በቀጣይ በመስራት ከስጋትና ከወንጀል ነጻ የሆነ አካባቢ እንዲኖር ለማድረግ ፖሊስ አስፈላጊውን ሁሉ እንደሚያደርግ ኢንስፔክተር ደርበውና ዋና ሳጅን ያሲን ገልጸዋል። ይሄንን ኃይል በተገቢ ሁኔታ ማደራጀት፣ አደረጃጀቱን ማጠንከር፣ ከሚመለከተው አካል ሆኖ የበለጠ ተጠናክሮ እንዲሄድ የማድረግ የምንሰራቸው እንደ ኮሚኒቲ ፖሊስ የምንሰራቸው ስራዎች ይኖራሉና እሱን አጠናክሮ መሄድ ነው። ለምን ከፍተኛ የሆነ እገዛ እየሰጠን ያለ ኃይል ስለሆነ ማለት ነው። እንደኛ ክፍለ ከተማ በአሁኑ ሰዓት ከ1800 በላይ የህዝባዊ ሰራዊት ኃይል አለን ማለት ነው እና ይሄ ኃይል ቀላል አይደለም። ካለ የፖሊስ ኃይል ጋራ በጋራ አካባቢውን በመጠበቅ ከፍተኛ የሆነ አስተዋጽኦ እያበረከተ ስላለ ይሄንን ኃይል በተገቢ ሁኔታ መጠቀም ይበልጥ አቅሙን የመጠቀም እንትና ሁኔታዎችን የማመቻቸት ስራ እንሰራለን። ስለዚህ በዚያ ልክ አስፈላጊ የሆኑ ነገሮች፣ ስልጠናዎችም ውይይቶችም ተከታታይነት ይኖራቸዋል ማለት ነው። ስለዚህ በዚህ ልክ የምናካሄደው እና የምናከናውነው ይሆናል ማለት ነው። ሌላው አንዳንድ ነገሮች እነዚህ ጋፖች እንዳይኖሩ ቶሎ ቶሎ የህዝብ ውይይታችን ይቀጥላል። ይህንን እያወያየን ከህብረተሰቡ ጋር በጋራ እየሆነን የሚፈጠሩ ችግሮችን ወይም ደግሞ በህዝብና በፖሊሱ ያለውን ጋፕ እየቀረፍነን ወደ የተሻለ ጸጥታ የመቆጣጠር ስራ እንሰራለን። ምናልባት ከአሁን በኋላ ያለው እንደ ማህበረሰብ አቀፍ ጽንሰ ሀሳብ ያው ጽንሰ ሀሳቡን በህብረተሰቡ በሚገባ በማስረጽ ራሱን በራሱ የሚያስጠብቅበት ግንዛቤ በመፍጠር የቅጥር ጥበቃዎችን ቀጠናዎችም ላይሆን በወረዳ ደረጃ አብስቶ ከወንጀል ራሱ ነጻ የሚያደርግበት መንገዶች እናመቻቻለን የሚል እቅድ አለን። ደጋፊና የሚመለከቱ አካላት ባለድርሻ አካላት ደግሞ የራሳቸውን ተሳትፎ ማድረግ ይድላቸዋል ማለት ነው። የእኛ ብቻ መሮጥ እነኝ በጎ ፈቃደኛውን ሰብስቦ ለመያዝ ብቁ ስለማይሆን የሚመለከታቸው የአስተዳደር አካላት አለ፣ የእኛም የተቋም አመራሮች አሉ። የተለያየ ለወጣት የሚያስፈልጋቸው ነገሮች ከጎኑ ተገኝቶ አይዞ ማለትም አንድ ድጋፍ እስከሆነ ድረስ ይህን ማድረግ አጠናክረን የምንቀጥልበትና ሌሎች ባለድርሻ አካላትን እንደምንም አሳትፈን ወደ ወጣቶቹ ድጋፍ የምንገቡበት ሁኔታዎች እናመቻቻለን የሚል ሀሳብ አለን። ሁሉም ነገር ዋጋ የሚኖረው ሰላም ሰፍኖ በሰላም ስንኖር ነው። ስለሆነም እኔም አንተም እናንተም እነርሱም በጋራ በማሰብ ለሰላማችን ትኩረት ሰጥተን መስራት እንደሚገባ በቅንነት ሀሳባቸውን የሰጡን እንግዶቻችን መልእክት አስተላልፈዋል። እንግዲህ አሁን ወጣቱ አምና በነበረው እንትን ጥሩ ሁኔታ አለ። ወጣቱ ሱሰኛ ነው፣ ስራ አጥ ነው ብለህ ከምትገፋው አቅርበህ ወደ ተለያየ ምናልባት የቀየርናቸው ወጣቶች አሉ፣ የሚያመሰግኑ ወጣቶች አሉ። እነሱም በዛ ልክ ስንቀይር ደግሞ ከአስተዳደር የሚጠበቀው ያን ወጣት ስራ አጥ የሆነውን ወጣት ደግሞ ወደ ስራ ፈጠራ ወደ ስራ የሚያገኝበት እድል ቢመቻች የተሻለ ነው ብለን እናስባለን። እሱ ላይ እንደውም ሲሪየስሊ ቢሰራ ለወንጀል ተዳራጊ የሚያደርግህም አንደኛው ስራ አጥ ቁጥር መጨመር ነው። እሱ ላይ ቢሰራ ወንጀል የሚቀንሳል ብዬ አስባለሁ። እሱ ላይ በትኩረት ቢሰራ ብዬ አስባለሁ። ከአንድ የተወሰነ አካል ብቻ ሳይሆን ማንኛውም ህብረተሰብ የሰላም ባለቤት መሆን መቻል አለበት። ሰላም ሲኖር ሁሉም ነገር መሆን የሚችለው በሰላም የሁሉም ነገር መነሻ እስከሆነ ድረስ ነዋሪም ሳይባል አስተዳደርም ሳይባል ማን የድርሽ ባለ አትሻ ብለ አካላት ብለን ሳንለይ አጠቃላይ እንደ ህዝብ፣ እንደ ህብረተሰብ፣ እንደ ነዋሪ የነዋሪን ሰላምና ደህንነት ለማረጋገጥ ሁሉም ባለቤት መሆን አለበት፣ ሁሉም ባለድርሻ መሆን መቻል አለበት የሚል መልእክት ነው ማስተላልፈው። ሁላችንም እንደየብሎኩ በየብሎኩ ያሉ ህብረተሰቡ ጠቅላላ አካባቢውን ሰፈሩን ቢጠብቅ እጅግ በጣም ጥሩ ነው። ለምን አሁን ይሄ ሰራዊት በፍላጎቱ ወጥቶ ሰፈሩን በሚጠብቅ እንደ ቀጠና በሚጠብቅበት ሰዓት ላይ ሰፈሬን ብሎ አይደለም፣ ሌላው ደግሞ እንደየብሎካቸው ሁሉም እየተከፋፈለ ደጁን አካባቢውን ቢጠብቅ እንደዛ ነው ብዬ ነው የማምነው። እንግዲህ ይሄ ኃይል የወጣው ከነዋሪ ከህብረተሰቡ ነው። ስለዚህ ህብረተሰቡ ደግሞ ለጸጥታ ኃይሉም ሆነ ለዚህ ኃይል የበኩሉን ድጋፍ ማድረግ አለበት። ጥቆማ በመስጠት አንዳንድ ነገሮች ከወትሮ ከነባራዊ ሁኔታ የተለዩ ነገሮች ሲያጋጥም ለፖሊስ ወይም ደግሞ ለህዝባዊ ሰራዊት ወይም ደግሞ በየአካባቢው ያለው የኮሚቴ ኦፊሰር አለ። በጋራ ችግሮችን የመፍታት ወይም ደግሞ እየተሰሩ ያሉ ስራዎች እንዳሉ ሆኖ በመረጃ አሰጣጥ ሁኔታዎች ፈጣን የሆነ የኢንፎርሜሽን ልውውጥ ካለ በህብረተሰቡ የሚከሰቱ ነገሮች ወዲያው ምላሽ የሚያገኝበት ሁኔታዎች አሉ። ወንጀልም ቀድመን በመከላከል ዙሪያ ላይ ከፍተኛ አስተዋጽኦ ይኖረዋል ማለት ነው። ሴቶች በአሁኑ ሰዓት ከወንዶች እኩል የመሆን ምንም የሚጎለን ነገር የለም። ከወንዶች እኩል ሆነን የመጠበቅ አካባቢያችንን የማስከበር ምንም አይነት
እንትን ወደ ኋላ መቅረት የለብንም። ተመልካቾቻችን የለቱ የአዲስ ፖሊስ ፕሮግራም ይሄን በመሰለ መልኩ ተጠናቀቀል። አብራችሁን ስለነበራችሁ ፕሮግራሞቻችን ስለተከታተላችሁ ከልብና አመሰግናለን። እኔ ስፒከር አልማዛባይነ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደረኩኝ። እናንተም አብራችሁን ስለነበራችሁ እናመሰግናለን። ሳምንት በሌላ ፕሮግራም እንገናኝ። ጤና ይስጥልኝ። ሰላም ዘብቆማል።